ከፈረንሳይ ለኢትዮጵያ የተዘጋጁት አስገራሚ መሳሪያዎች። የኢትዮጵያ ወታደራዊ ኃይል የታሪካዊ ጠላቶቻችንን ታርጌት በ10 ደቂቃ ውስጥ ወደ ትቢያነት መቀየር የሚያስችለውን ቴክኖሎጂ እየታጠቀ ይገኛል። የአየር ኃይላችን ጥጥቅ ስልጠና እንዲሁም የአመራር ቁርጠኝነት ከባህር ኃይላችን ወሳኝ አቅሞች ጋር ሲደመር ኢትዮጵያ ለጠላቶቿ የማትቆረጠም የብረት ቆሎ፣ ለወዳጆቿ ደግሞ ጥላ ከለላ አስተማማኝ የሰላም ዘብ ያደርጋታል። ታዲያ በዛሬ ግጅታችን እኚህ የዘመኑ አስደማሚ ፈረንሳይ ለኢትዮጵያ ለተሰጣቸው ያሰበቻቸው ዘመናዊ መሳሪያዎች የትኞቹ ናቸው? ብቃታቸውን፣ የጦር መሳሪያ የመሸከም አቅማቸውን፣ መሳሪያዎቹ እስካሁን ከተሰሩት የዓለማችን አደገኛ የጦር መሳሪያዎች በምን እንደሚለዩና መቼ እንደተሰሩ ምን ያህል እንደሆኑ ጨምሮ ስለነዚህ ለሀገራችን ከፈረንሳይ ስለሚሰጡ ዘመናዊ የጦር መሳሪያዎች የተለያዩ መረጃዎችን የምንመለከት ይሆናል። ወደ ከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ ያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ ቻናላችንን ሰብስክራይብ፣ ቪዲዮንም ላይክ በማድረግ ቤተሰቡን ይቀላቀሉ። እንደ ሀገራችን ኢትዮጵያ በአራቱም አቅጣጫ ጠላት ያለባትን ሀገር መጥቀስ በተለይ አሁን ላይ ባለንበት ወቅት እጅግ በጣም አደጋች ነው። ዙሪያዋን የከበቧትና ሊያጠፏት የቆረጡኝ ጠላቶቿ ኢትዮጵያ የምትባለው ሀገር በታሪክና በሀብት የበለጸገች ሀገር፣ በተለይ ፈሪሃ እግዚአብሔር ያላት ሀገር በመሆኗም አንድ ቀን ህዝቦቿ ነቅተው የሁላችንም ገዥ መሆኑ አይቀርም በማለት አሁን ላይ በሀገሪቷ መበልጸግና ማደግ በተለይ እንደ ግብጽና ሶማሊያ እንዲሁም ሱዳን ያሉ ጎረቤት ሀገራት ሀገራችን በሁሉም ዘርፍ ከምስራቅ አፍሪካ በቀዳሚነት በመገኘቷ ምክንያት በቅናት ተነሳስተው የተለያዩ ሴራዎችንና ተንኮሎችን በመጠንሰስ ሀገሪቷን ለማ ጥፋት ሌት ተቀን በጋራ እየሰሩ ይገኛሉ። ነገር ግን ይህ ቅዠታቸው ፈጽሞ መቼም የማይሳካና መቼም የማይሆን በመሆኑ ኢትዮጵያ ሀገራችን የቃል ኪዳን ሀገር እንደመሆኗም እንኳን ልትጠፋ ዛሬም ድረስ አምራና አብባ ትታያለች። በመሆኑም ታዲያ ኢትዮጵያ ሀገራችን በቀጠናው ሀገር ያላትን ተሰሚነትን ከፍ ከሚያደርጉ ዋና ነጥቦች መካከል አንዱና ዋነኛው ነገር ደግሞ የመከላከያ ኃይሏን ማጠናከር ነው። በመሆኑም ታዲያ ከቅርብ ጊዜ ወዲህ በዚህ ረገድ ሀገራችን እያሳየች ያለችው ብቃት እጅግ በጣም አስደማሚ በመሆን ላይ ይገኛል። ከዚሁ ጋር በተያያዘ በዛሬ ዝግጅታችን ወደ እናንተ ውድ ተከታታዮቻችን ለማድረስ የወደድ ነው ኒውክሌር ኃይልን መሸከም የሚችለው ፈረንሳይ ለኢትዮጵያ ስላዘጋጀችው አደገኛው አዲሱ ሚሳኤልና ጄቶች የምናስተዋውቃችሁ ይሆናል። አብራችሁን ቆዩም። በመጀመሪያ የምንመለከተው አውዳሚና ልዩ ልዩ መከላከያ ብሎም ደግሞ የአጸፋ ምላሽ መስጫ የሆነው እጅግ አደገኛ አውዳሚ ሚሳኤል ስያሜው M51 ሚሳኤል የሚባል ሲሆን ይህን አደገኛ ሚሳኤል በአህጉራችን አፍሪካ ብቸኛዋ ተጠቃሚ ሀገር ኢትዮጵያ ሀገራችን እንድትሆን ያደርጋታል። ሱዳንን ጠፍሮ የያዛት ግብጽና ሶማሊያን ያንቀጠቀጠ እንዲሁም ሌሎች ጠላቶቻችንንም እጅግ ድንጋጤ ውስጥ የከተተው ይህ ፈረንሳይ ሰራሽ ኒውክሌር ተሸካሚ ሚሳኤል እንደ ኤርትራ ዋና ከተማ አስመራ፣ የሱዳን ዋና ከተማ ካርቱምና የግብጽ አስዋን ግድብ ባሉ የኢትዮጵያ ጎረቤቶች ግዛት ውስጥ ያሉትን ማንኛውንም ኢላማዎች በትክክል ሊመታ ይችላል። በዚህም ይህን አስደናቂ ሚሳኤል በመስራት ብቻም ሳይሆን በመጠቀምም ፈረንሳይ ቀዳሚው ሀገር እንደሆነችም ይነገርላታል። ኢትዮጵያ M51 ሚሳኤልን ከፈረንሳይ የምትገዛ ብቸኛዋ አፍሪካዊት ሀገርም ያደርጋታል። ይህ ሚሳኤል ሩሲያ ሰራሽ ከሆነው ስካንደር ከተባለው ሚሳኤል ጋር ተመሳሳይነት ያለው ሲሆን በዚህም አንድ አይነት ባህሪና ጥቅሞችንም እንደሚሰጥ የዘርፉ ባለሙያዎች ያብራራሉ። ይህ ኢትዮጵያ ሀገራችን ከፈረንሳይ እየጠየቀችው አዲስ አደገኛ M51 ሚሳኤል ወደ ላይ እስከ ብዙ ኪሎ ሜትር ከፍታ ላይ መድረስ የሚችል ሲሆን እስከ 6000 ኪሎ ሜትር ድረስም ያሉ ኢላማዎችን የመምታት ብቃቱም እጅግ የተመሰከረለት ነው። የዚህ አደገኛ ሚሳኤል አስደናቂ ባህሪ በቀላሉ በተሽከርካሪዎች ላይ የሚገጠም በመሆኑ ከቦታው ወደ ሌላ ቦታ ለማንቀሳቀስ አያዳግትም። ሌላው ይህ ሚሳኤል ከቦታ ወደ ቦታ መንቀሳቀስ መቻሉ የሚያስገኝለት ጥቅም በቀላሉ በጠላት ኢላማ የመያዝ እድሉን በከፍተኛ ሁኔታ ዝቅ ያደርግለታል። በተጨማሪም ደግሞ የግዳጅ ክልሉን ከሚጠበቀው በላይ ለማራዘም ያስችለዋል።
ሌላው የሚሳኤሉ አስገራሚ ባህሪ ከራዳር እይታ ውጪ ለመሆን የተገጠመለት አስገራሚ ሲስተም ሲሆን ይህም በራዳር እይታ ውስጥ ገብቶ በጸረ ሚሳኤሎች እንዳይመታ አቅጣጫውን እየለዋወጠና እየቀያየረ ከፍታውን እየጨመረ በመምጣት ወደ ኢላማው መወንጨፍ ይችላል። በተጨማሪም ይህን እጅግ አደገኛ ሚሳኤል ለየት የሚያደርገው በዚህ አደገኛ ሚሳኤል ላይ የተገጠመው ሲስተም በትክክል ኢላማውን እንዲመታ GPSን የሚጠቀም ሲሆን በተጨማሪም ኢላማውን በትክክል መምታት የሚያስችል የተለያዩ ሲስተሞች ተገጥሞለታል። ሚሳኤሉን የሚሸከሙ ተሽከርካሪዎች ማለትም ትራንስፖርት የሚሰጡም ኢሬክተርና ላውንች ተሽከርካሪዎች ላይ ሲገጠም ሁለት አደገኛ ሚሳኤሎችን መሸከም የሚችል ሲሆን እኚህን ሚሳኤሎችም ዝግጁ አድርጎ ለመተኮስ 10 ሰከንድ ብቻ እንደሚፈጅም ነው የሚነገረው። 60 M51 የኒውክሌር አረር መሸከም የሚችሉ ሚሳኤሎችን ከፈረንሳይ ልታስገባ እንደሆነ መረጃዎች ይጠቁማሉ። ከነዚህ ሚሳኤሎች በተጨማሪም ፈረንሳይ ሰራሽ የጦር ጀቶችም ዋነኞቹ ናቸው። ስማቸውም ሚራጅና ራፋሌ ይባላሉ። በጣም ፈጣን የአለማችን ጀቶች ናቸው። ከ2530 ኪሎ ሜትር እስከ 3335 ኪሎ ሜትር በሰዓት ይወነጨፋሉ። በተለይ ደግሞ ዝቅ ብለው መብረር ላይ ምርጦች ናቸው። በፈረንሳዩ ድሳውልታ ቪዥን የሚመረቱት ጀቶቹም 4 ማይካ ሚሳኤሎችና 2 ማጂክ ሚሳኤል እንዲሁም 2 ሌዘር ጋይድድ ቦምብ ይሸከማሉ። ሌዘር ጋይድድ ቦምብ ኢላማውን በመጠበቅ ዓለም የደረሰችበትን የቴክኖሎጂ ከፍታን የተላበሱ ናቸው። የኒውክሌር አረርም ይሸከማሉ ይተኩሳሉ። በተለይ ሚራጅ የተገጠመለት ዘመናዊ ራዳር በአንድ ጊዜ 24 ኢላማዎችን ማሰስ ያስችለዋል። 8ቱን ደግሞ በልዩ ኢላማነት ይዛቸዋል። ጀቱ በተለያዩ አገሮች በልዩ ድርድር የተሸጠ ሲሆን ራሷ ፍራንስ፣ ታይዋን፣ ኳታር፣ ግሪስ፣ ዩናይትድ አረብ ኤምሬት፣ ብራዚል፣ ኢንዲያ በጃቸው ያስገቡት ሀገራት ናቸው። ታዲያ ሀገራችን ኢትዮጵያ ከፈረንሳይ 12 ተዋጊ ጀቶች ራፋሌና ሚራጅ የተባሉ መሳሪያዎችን ለታስመጣ መሆኑም ታውቋል። እነዚህ መሳሪያዎች በኢትዮጵያ እጅ መግባቱን በተመለከተ የሚነሳው ስልታዊ አንድምታን ስንመለከት ኢትዮጵያ ሀገራችን ይህን አስደማሚ ሚሳኤል መታጠቋ በምስራቅ አፍሪካ አካባቢ ያላትን የበላይነት ለመጠበቅና ሊቃጣባት የሚችለውን ሁሉን አቀፍ ጥቃት ለመመከት ያስችላታል። በተጨማሪም ሀገራችን በአካባቢው ሆነ በዓለም ላይ ኃላፊነት የሚሰማትና ገንቢ ተዋናይ የመሆኗን ፍላጎቷን ሊያሳካ የሚችል ብሎም የኢትዮጵያን ኃያልነትና መልካም ስም ሊገነባ ይችላል። በተለይም ከአባይ ግድብ ጋር ተያይዞ ከግብጽ የሚመጣበትን ትንኮሳ እንዲሁም ቀጥታ ጦርነት ለመመከት ያስችላታል። እንደሚታወቀው ግብጽ ለኢትዮጵያ ፈጽሞ የማትተኛና በየዘመናት ሁሉ አዳዲስ ፈተናዎችና ትንኮሳዎችን የምትዘጋጅ ሲሆን ሱዳንን ጨምሮ ደቡብ ሱዳን እንዲሁም ሶማሊያንም ለመጠቀም ልዩ ልዩ እንቅስቃሴዎችን በማድረግ ላይ ትገኛለች። በዚህም ሀገሪቱ አሁን ላይ ከሶማሊያ ጋር በመሆን በኢትዮጵያና በሶማሊላንድ መካከል የተደረገውን የወደብ ስምምነት ውድቅ ለማድረግ የተለያዩ ሴራዎችን ስትሰራ መቆየቷም የቅርብ ትውስታ ነው። ታዲያም ዙሪያችንን እንደ ጦስ ዶሮ የምትሽከረከረን ግብጽ እና አጋሮቿ አይምሯቸውን ያጡ ፖለቲከኞችን ለመቅጣት እነዚህ መሳሪያዎች በኢትዮጵያ ኃይል እጅ መግባቱ ለኢትዮጵያ ታላቅ ምስራችና ድል ነው። በዚህም ግብጽ ምንም አይነት ጥቃት በሀገራችን ላይ ለማድረስ ብትሞክር በኢትዮጵያ ድንበር ልታደርስ የምትችለው በጎረቤታችን ትከሻ ላይ ተንጠልጥላ ነው። ከሀገሯ ሆና ካለን ሰፊ ርቀት አንጻር ምንም አይነት ጥቃት መሰንዘር አትችልም። በባህር ወደ ኢትዮጵያ የሚጠጋ ካለ ሚሳኤሉን በማስወንጨፍ ማደባየት ይቻላል። የዚህ ሚሳኤል ሌላኞቹ አስገራሚና ልዩ ባህሪ ከተተኮሰ በኋላ በቃ አበቃ ፈነደ የሚባል ብቻም አይደለም። ጋይዳንስ ሲስተም ያለው በመሆኑ በሲስተሙ አማካኝነትም የተተኮሰውን ሮኬት በቆጣጠርና ወደ ሌላ ቦታ ማምራት ይቻላል። ይህ ብቻም አይደለም። ሚሳኤሉ የኒውክሌር ቦምብ ሳይቀር መሸከም መቻሉ እንዲሁም በርካታ አውዳሚና አደገኛ ፈንጆችን መጠቀሙ ለየት ያደርገዋል። ሚሳኤሎቹ የጠላት ወታደራዊ ካምፖችን፣ መሰረተ ልማቶችንና የሰራዊቶችን ይዞታን በማነጣጠር ከፍተኛ ስነ ልቦናዊና ቁሳዊ ተጽዕኖን መፍጠር ይችላሉ።
ወደ ቻናላችን ተከታታዮች በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበት ደግሞም ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ወደ ተመልካቾቻችን የዛሬውን በዚያ በቃን በቀጣይ ለእናንተ የሚያስገርመው የሚያዝናኑን የሚያስተምሩን እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁን ቀርባለን። ቪዲዮውን ላይክ ቻናሉን ደግሞ ሰብስክራይብ በማድረግ የደወል ምልክቱን መጫን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልን።